ሙሽራዋ አይጥ ዘሩጣ የምትባል አንድ አይጥ ነበረች አንድ ቀን በጠዋት እናቷ ወይዘሮ መሩጣ ከእንቅልፏ ቀሰቀሰቻት እና ተነሽና ለምሳችን ምግብ ፈልጊ አለቻት ዘሩጣ ምግብ ምፈልጋ በየሰው ጓዳ እየገባች ነበር ያገኘችውንም ከበላሽ በኋላ የቀረውን ለእናትና ላባቷ ትወስድላቸዋለች ዘሩጣም የዛን ጊዜ ምግብ ስፈልግ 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 ቆየች እና አገኘች ምን ያገኘች ይመስላችኋል እስቲ ገምቱ ለካ አንድ ልጅ ሰከድን ያስቀመጠው ዳቦ ነበር ይህንንም ከበላሽ በኋላ ወደ ቤቷ ሮጣ ሄደች እዛም ስደርስ እናቷ መሩጣ ደክሟት ስለነበር ተኝታ አገኘቻት በቃ ተኝታለች አባዬ የሚያለም ሁሉንም እኔ ልብላው አለች ከዚያም ስበላ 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 በጣም ጠገበች ሆዷም ተነፋና አመማት ልጆች የጥጋብ በሽታ ቁንጣን ይባላል አባቷ ኩርኩሬ ደግሞ ያገኘውን ዳቦ ይዞ ከሄደበት እየተመለሰ ነበር ዘሩጣ ምን ሆንሽ እኔን ጃማዬ ምን በልተሽ ነበር ምንም አልበላሁም ማዬ ታዲያ ሆድሽ ምን ሆኖ ነው እንደዚህ በኃይል የተነፋው ብዙ ስለ በላኔ ታመምኩት ማዬ በመዋሸቴ ቅርታ አድርግ ከጠገብሽ በኋላ ብዙ አትቢ ቁንጣን ይዝሻል አላልኩሽ ደግሞስ አቷሺ አላልኩሽ ተኛ አልዋሸም እማዬ በይ ተኝና ረፍት አድርጊ ይሻልሻል ዘሩጣ ከእንቅልፏ ስነቃ ብዙ የአይጥ እንግዶች ቤቷ ተሰብስበው አየች እነሱንም ሰላም ብላ ምግብ ልፈልግ ሄደች የአንድ ሰው ቤት ውስጥ ልሰርቅ ስትል አንድ አቡሽ የተባለ ልጅ አያት እሱም ሁኔታውን ለእናቱ ሄዶ ነገራት ወይኔ አይጧ ምግብ በላችብኝ አችብ እኮ በደንብ ከድነህ ስላላስቀመጥከው ነው ለወደፊቱ በደንብ ከድነህ አስቀምጥ የቴዴሽ ነው የጠፋሽ ምግብ ፍለጋ ሄጄን አባዬ እያየሻቸውን ግዶች ሄቼ ቤሬ የሚባል ባል አምጥተውልሽ ነበር እምብየው አባዬ እኔ ባል አልፈልግም ማግባት አለብሽ አባትሽ ስለሆን ቁድርሽ አለው ባላገባስ አባዬ ቢቀርብኝስ አየሽ ዘሩጣ ወልደሽ ዘር መተካት አለብሽ የራስሽ የወንድ ጓደኛ ማግኘት ይገባሻል የሰው ልጆች ይማራሉ ስራ ይሰራሉ ወላጆቻቸውን አገራቸውን ይረዳሉ እኛ ግን አንማርም ስለዚህ ተጋብተን ወላጆቻችንን መርዳት አለብን ዘሩጣ እኔ አባች ምልሽን አትቀበይ እሺ አባዬ ምክርህን እቀበላለሁ ትዛዝህንም አከብራለሁ ከዚያ በኋላ ሰርጉ መዘጋጀት ጀመረ ዘሩጣም ጣም ሄቼ ባሬጋ ተጋብተው በደስታና በፍቅር አብረው ኖሩ